ሰላም ሰላም፣ እንዴት ናችሁ? ሀብትሽ ነኝ ከአመላ ቲዩብ። በያላችሁ በፍቅር ይብዛላችሁ ብያለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ቴሌግራም እና ፌስቡክ ሀክ ይደረገባችሁን በቀላሉ መንገድ እንዴት አድርጋችሁ እንደምታጠፉት አሳያችኋለሁ። ወደ ቪዲዮ ከመሄድ በፊት የዩቲዩብን ቻናልን አዲስ የሆናችሁ ከታች አመላ ቲዩብ የሚለውን ሰብስክራይብ በማድረግ እና የደወል ምልክት ይጫኑ። ሌላ ቀን ለቆም ቪዲዮ በቀላሉ ይደርሳችኋል ማለት ነው። አሁን ወደ ቪዲዮ እንሂድ። በመጀመሪያም ቴሌግራም እንከፍታለን። ቴሌግራሙ ኮኔክት እስከሚያደርግ ድረስ ከዛ ቀጥሎ እቺ ሶስት ረዟን ምልክት ትጫናላችሁ፣ ክሊክ ታደርጋላችሁ። ከዛ ፕሮፋይል ከገባችሁ በኋላ ፕሮፋይሉን ከከፈታችሁ በኋላ ቀጥብላችሁ ወርዳችሁ እዚህ ጋር ሴቲንግ ይላል። ሴቲንግ ውስጥ ገባላችሁ። ከዛ በኋላ ወጣችሁ ትመጡና ከዛ ፕራይቬት ኤንድ ሴኩሪቲ ይላል። ፕራይቬት ኤንድ ሴኩሪቲ ሚሊዮን ክሊክ ታደርጋላችሁ። ልክ ክሊክ ላጋችሁ በኋላ ላይ አክቲቭ ሴሽን ሚል አለ። አክቲቭ ሴሽንን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር አክቲቭ ሴሽን ሚል አለ፣ እሱ ጋር ክሊክ ታደርጋላችሁ። ከዛ ልክ እንደምታዩት አሁን የምጠቀምበት እቺ ፕላሷ ሜሴንጀር ና ፕላስ ሜሴንጀር የፕላሷ ማለት ናት። የቴሌግራም አፖዋ እሷ ኦንላይን ናት አሁን ይላል። አሁን የምጠቀምበት ነው። ከዛ ሞጎ ከዛ TA4 ከዛ በሳምሰንግ ስልክ ተጠቅማል ይለኛል። አዎ ይሄ ከዚህ በፊት የተጠቀምኩት ስለሆነ ልክ መሰረቃችሁን የሚያሳየው እዚህ ጋር ነው ማለት ነው። ልክ ማሳየበት ይሄኛው ታች ላይ ያሳያችኋል ማለት ነው። ልክ እንደዚህ ካደረጋችሁ በኋላ ለምሳሌ እኔ አሁን ይሄ ስልክ አልተሰረቀብኝም፣ ግን እንዴት አድርጌ እንደምታጠፉት ያሳያችሁ ማለት ነው። ልክ ይሄን ክሊክ ታደርጋላችሁ። ልክ ፈለጋችሁ ይሄን ኮድ ውጭ ታደርጋላችሁ ማለት ነው። ከዛ ክሊክ ታደርጋላችሁ። ልክ ክሊክ ካደረጋችሁ ማለት ላይ አር ዩ ሹር ዌን ተርሚኔተር ዲስ ሴሴሽን ይላል። ከዛ ኦኬ ትላላችሁ ማለት ነው። ከዛ ተርሚኔተር ሚለውን ከዛ ታጠፋላችሁ ማለት ነው። ከዛ ልክ እንደምታዩት ይወጣፋ ማለት ነው። አሁን ይሄን ማጥፋት በመፈልግ ከሆነ ኦኬ ታደርጋላችሁ። ከዛ ተርሚኔተር ሚለውን የስ ታደርጋላችሁ ማለት ነው። ልክ እንደዚህ ማለት ነው። አሳያችሁ አይደለ? እዚህ ጋር ያለውን አያችሁ አይደለ? እኔ ለምሳሌ በሌላ ስልክ ተጠቅሜ ነበር፣ SAT የሚባል ስልክ ተጠቅሜ ነበር። በሱ ያሳየ ተጠቅምኩት ነው የሚያሳየኝ። አሁን ሃክ ያደረጋችሁ ሰው ቢኖር እዚህ አካባቢ ይቆይ ይመጣ ነበር ማለት ነው። አሁን እሱን ክሊክ ታደርጉና ከዛ እዚህ ጋር እቺኛዋን ትነካላችሁ። ተርሚኔተር ሚለውን ትነኩና ክሊክ ታደርጋላችሁ። ከዛ ታጠፋላችሁ ማለት ነው። እንደዚህ ሆና ማለት ነው። አሁን መጠቀምበት SAT የሚባል ተጠቅም ያለው ማለት ነው መጠቀምበት። አሁን ወደ ፌስቡክ እንሂድ ደሞ። አሁን ወደ ፌስቡክ ሄደን እንዴት አድርገን እንደምናጠፋ ደሞ ላሳያችሁ። ልክ ፌስቡክ እንደዚህ ከፈታችሁ በኋላ ላይ እዚህ ጋር ክሊክ ታደርጋላችሁ። ከዛች 3 ዘረዛለች፣ እሷን 3 ዘረዟን ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ላይ ወደ ታች ትወርዱና ከዛ እዚህ ጋር ሴቲንግ ኤንድ ፕራይቬት ሚለውን ክሊክ ታደርጋላችሁ። ከዛ ክሊክ ካደረጋችሁ በኋላ ቀጥሎ ደግሞ ከዛ ሴቲንግ ሚል አለ፣ እዚሽ ጋር ሴቲንግ ሚል አለ፣ እሷን ክሊክ ታደርጋላችሁ። ከዛ እንደዚህ ልክ ከከፈተ በኋላ ላይ እዚህ ጋር ሴኩሪቲ ኤንድ ሎግ ሚል ኦን ክሊክ ታደርጋላችሁ ማለት ነው። ከዛ ልክ እንደዚህ ከመጣላችሁ በኋላ ላይ እዚህ ጋር እንደምታዩት እዚህ ጋር ዌር ዩር ሎግ ኢን የማን ነው ባንተ የገባውም ነው የሚለኝ። እዚህ ጋር እንደምታዩት ማከብበት አያችሁ፣ እሷን ክሊክ አያችሁ አለ ማን እንደገባ። አሁን በዚህ ዲቫይስ ላይ ሁለት ሶን አለ፣ አንድሮይድ ጅማ ኢትዮጵያ ሚል እና ጅማ ኢትዮጵያ ሚል አለ። እሱን ሎጊን እንላለን። ከዛ እሱን እዚሽ ጋር እንደምታዩት እዚህ ጋር ሁሉንም እንዲያሳያችሁ ከፈለጋችሁ እሷን ክሊክ ታደርጋላችሁ። ልክ እንደዚህ ካደረጋችሁ በኋላ ላይ እዚህ ጋር እንደምታዩት
ሶስት ስልክ አለ እዚህ ጋር አንደኛው እኔ አሁን መጠቀምበት አክቲቭ ናው ነው የሆነው ነው ከዚህ በፊት ደግሞ ሌላ ሰው በዚህ አንድሮይድ ጂማ ኢትዮጵያ ሚል አለ እና Samsung Galaxy S8 2 ሚል በዚህ Limburg 2 ይሄ German ሚል አለ እሱን እንዴት አልገን እንደምናጠፋው ለምሳሌ ይሄ ሰውዬ እኔን ሃክ አርጓል ማለት ነው ለምሳሌ ይሄ ሃክ ስላደረገኝ እንዴት አልገን እንደማጠፋ አሳያቸዋለሁ ማለት ነው ልክ እንደምናኩት እዚህ ጋር Android Jimma Ethiopia Mil አለ እሱን ክሊክ ታረጋላችሁ ማለት እጂ 3 ሰረዟ ማለት ነው ከዛ log out ትላላችሁ እዚህ ጋር ማታያችሁን እዚህ ጋር log out እና ደግሞ more የሆነ security እንዲሆንላችሁ ከፈለጋችሁ እዚህ ጋር security account Mil አለ አካውንታችሁን ትቀይራላችሁ ማለት ነው መቀየር ነው እና ከተቻለ መቀየር ነው እንዲቀይራላችሁ ማለት ነው አሁን መሰበረው ስለማይቀር መቀየሩ ይሻላል ብዬ አስባለሁ ከዛ ሎግ ከዛ ልክ እንደምታዩት አሁንም ጠፋ ማለት ነው ይሄ ስለጠፋ እንደዚህ ያሳያችኋል አሁን መተጠቀሙበትን ብቻ እዛ ዩ ዲቫይስ አክቲቭ ናውን ሚለውን እሱን ብቻ ያሳያችኋል ስለአዳመጣችሁኝ በጣም አመሰግናለሁ ኮሜንት ሼር ያረጋችሁ እና አስተያየትናም ካላችሁ ኮሜንት ላይ እንጽፉልኝ ስል ባክ ፕሮቴካለው ቻቻው